ይህ ታማኝ ዜና ነው። በቅድሚያም አርስተ ዜናዎችን አስደምጣችሁ። ከባድ ችግር ውስጥ ነን ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ መንግስታቸው የብር የመግዛት አቅምን በማዳከም የዶላር ምንዛሬን የጨመረበትን ፖሊሲ ውሳኔ አስመልክቶም ሰፊ ማብራሪያ ሰጥቷል። አብይ አህመድ በአዲሱ የኢኮኖሚ ውሳኔያቸው አብዛኛው የሀገሪቱ ዜጎች ይጎዳሉ ሲሉም በግልጽ የተናገሩ ሲሆን የኑሮ ውድነቱን በርካቶችን አቅል ያሳጣል፣ ዝም ብሎ ነገ ወርቅና ብር የሚታፈስበት አይደለም፣ ፖሊሲው ችግር አለበት ብሏል። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም፣ ችግር አለበት። ለሚመጣው ተዘጋጁ በማለት ያሳሰቡት ጠቅላይ ሚኒስትሩም በዚህ የኢኮኖሚ ለውጥ ድሃው እንደሚጎዳም በመግለጽ የመንግስት ሰራተኞችን ደሞዝ እስከ 300% እንደሚጨምሩም ተናግሯል። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት። አብይ አህመድ ባንኮች አሁን እየጨመሩ ያሉት የዶላር ምንዛሬ ልክ እንዳልሆነ የገለጹ ሲሆን ገና ይቀራቸዋል፣ ከብላክ ማርኬት ትኩልም ማስገባት ይኖርባቸዋል ብሏል። ጠቅላይ ሚኒስትሩ ይህንን ውሳኔ ተከትሎም ከባድ ማስጠንቀቂያና ማስፈራሪያም ሲሰጡ ተደምጧል። ዝርዝሩን ይዘናል። ይህ በእንዲህ እንዳለ ከአፍሪካ በህዝብ ብዛት አንደኛ በሆነችው ናይጄሪያ መንግስት ያደረገውን የኢኮኖሚ ማሻሻያ ተከትሎ ትላንት በከተሞች የተቀሰቀሰው ህዝባዊ አመፅ ዛሬም ተባብሶ ቀጥሏል። የኢትዮጵያ መንግስት እንደ ናይጄሪያ መንግስት ሁሉ ተመሳሳይ የኢኮኖሚ ፖሊሲ መምረጡ ዛሬም እያነጋገረ ነው። ከዚሁ ጋር በተያያዘም በአንድ ሳምንት ውስጥ የኢትዮጵያ የብር መግዛት አቅም ከ57% በላይ መዳከሙ በርካቶችን ማስቆጣት ጀምሯል። ዛሬ በኢትዮጵያ ባንኮች ታሪክም አንድ የአሜሪካ ዶላር ለመጀመሪያ ጊዜ ከፍተኛ የተባለውን ጭማሪ አሳይቷል። ቁጥሩም ወደ 3 ዲጂት ተቃርቧል። ሌላኛው መረጃችን ነው። ይህ በእንዲህ እንዳለ ተግባራዊ የተደረገውን የኢኮኖሚ ማሻሻያ ለውጥ ተከትሎም በአዲስ አበባ ከተማ አመፅ ይነሳል በሚል ስጋትና ድንጋጤ ውስጥ የገባው የብልጽግናው መንግስት በከተማዋ አዳዲስ መመሪያዎች ተግባራዊ እንዲደረጉ መወሰኑ ተሰምቷል። በዚህም ድንገት አመፅ ከተቀሰቀሰ በኮሪደር ልማቱ የተተከሉ የዘንባባ ዛፎች ልዩ ጥበቃ ይደረግላቸው ሲሉም ጠቅላይ ሚኒስትሩ ትዕዛዝ ማሳለፋቸው ብዙዎችን አስገርሟል። ይህንንም ትሰሙታላችሁ። በሌላ መረጃም ከፋኖ ጋር በሚስጥር እየተደራደረ ነው ሲሉ ጠቅላይ ሚኒስትሩ ገልጿል። 3 ክላሽ ይዞ ውርውር የሚል ኃይልን እናሸንፈዋለን ሲሉ የከረሙት ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከፋኖ ኃይሎች ጋር በሚስጥር ንግግር እያደረገ መሆኑን ተናግሯል። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚኛው ስንናገር ከዚኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች፣ ግን ንግግር እያደረግን ነው። ሆኖም ጠቅላይ ሚኒስትሩ ከፋኖ ጋር ድርድር ላይ ነን ይበሉ እንጂ በክልሉ የሚደረጉ ውጊያዎች ዛሬም ቀጥሏል። በአማራ ፋኖ ትግልም የመጀመሪያው ግዙፍ የኮር ሰራዊት መደራጀቱ ተሰምቷል። ይህ በእንዲህ እንዳለ በቅርቡ ፋኖን የተቀላቀሉትን ጀነራል ተፈራ ማሞን እጃቸውን አንጠልጥለህ አምጣልኝ ተብሎ የተላከው የአገዛዙ ሰራዊት ያልጠበቀው ገጥሞታል። ከደሴና ወልዲያም ሌሊቱን ሰበር መረጃ ተሰምቷል። ዝርዝሩን ይዘናል። ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ ሐምሌ 6 ቀን 2016 ዓ.ም ምሽቱን የተሰሙ አበይት መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮውን ላይክ እና ሼር፣ ቻናሉንም ሰብስክራይብ እና ጆይን በማድረግ ቤተሰብ ይሁኑን እያልን ወደ ዝርዝሩ አለፍን። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ አዲሱን የማክሮ ኢኮኖሚ ማሻሻያ ፖሊሲ አስመልክቶ ትላንት ሰፊ ማብራሪያ ሰጥቷል። አብይ አህመድ ይህን የኢትዮጵያን የብር መግዛት አቅም ያዳከመና የዶላር ምንዛሪ ዋጋ እንዲጨምር ያደረገውን ውሳኔ በመቶዎች የሚቆጠሩ ኤክስፐርቶችን አነጋግረን የገባንበት እንጂ ዝም ብለን ዘቡ ብለን የገባንበት አይደለም ያሉ ሲሆን በርካታ ከሚባሉ የዓለም የኢኮኖሚ ሙያተኞች ጋር ተወያይተንበታል ብሏል። ይህ የኢኮኖሚ ለውጥ ከባድ በትር የሚያሳርፍባቸው በርካታ ዜጎች አሉ ያሉት ጠቅላይ ሚኒስትሩ ቁጥራቸው ብዙ የሆኑ ዜጎችም በዚህ የብር መዳከም ፖሊሲ ይጎዳሉ፣ የኑሮ ውድነቱን በርካቶችን አቅል ያሳጣል፣ ዝም ብሎ ነገ ወርቅና ብር የሚታፈስበት አይደለም፣ ፖሊሲው ችግር አለበት፣ ነገር ግን ብዙ ጥቅም ስላለው ለመተግበር ተገደናል ሲሉ አብራርተዋል። እነማን ይጎዳሉ ለሚለው ጥያቄ ምላሽ የሰጡት ጠቅላይ ሚኒስትሩ በአንደኝነት የመንግስት ሰራተኛው ተጎጂ ነው ብለዋል። 1500 ብር የሚከፈለው የመንግስት ሰራተኛ ላሉት አብይ አህመድ ዝቅተኛ ደሞዝ ላላቸው ሰራተኞች በዚህ አዲሱ የኢኮኖሚ ማሻሻያ ፖሊሲ እንዳይጎዱ በሚልም 300% ደሞዝ እንጨምራለን፣ ከ25000 ብር በላይ ደሞዝ ለሚከፈላቸው የመንግስት ሰራተኞች ደግሞ ታገሱን ብለናቸዋል ሲሉም ዝቅተኛ ገቢ ላላቸው የመንግስት ሰራተኞች በደሞዝ ጭማሪ መልክ ድጎማ እንደሚደረግ አስታውቋል። ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨምር ነው። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25000 በላይ ያለውን ለጊዜው ታገሰናል ነው። በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። አው ዘይት እጥፍ ነው የጨመረው። ከአንድ ጊዜ ነው ከሺህ በላይ ነው የሚጨመረው። እና ዘይቱም ራሱ የደበቁ ነው ያለው። ጨው ራሱ ባቁሙ እጥፍ ነው የጨመረው። የለም ያሉ በተለይ እንደኔ ያለው ድሃ መኖር አይችልም። ታዩ ያው ሀገራችን ለቀን ልንሄድ ምንም የቀረን ነገር የለም። እግዚአብሔር በኪነ ጥበቡ ነው የሚያኖረን። ሌላ ምንም የምንለው ነገር የለም።
300% የደሞዝ ጭማሪ በሀገራችን ታይቶ አይታወቅም ያሉት አብይ አህመድ ተመሳሳይ ፖሊሲ ተከትለው የህዝብ አመጽ ተፈጠረ በተባለባቸው እንደ ናይጄሪያ ባሉ ሀገራት ውስጥ እንደ አይነት ውሳኔ አልተወሰነም ብለዋል። አመጽ የተከሰቀሰባቸው ሀገራት የደሞዝ ጭማሪ ያደረጉት ይበልጥ ከላይ ጥሩ ገቢ ለሚያገኙት ነው እንጂ ከታች ለሚሰቃዩት አይደለም በማለትም አብይ አህመድ መንግስታቸው አመጽ እንዳይቀሰቀስ እያደረገ ያለውን ስራ ሳይሸሽጉ ተናግሯል። በሁለተኛ ደረጃም በዚህ የፖሊሲ ለውጥ የሚጎዳው አርሶ አደሩ ነው ያሉት ጠቅላይ ሚኒስትሩ ምርትን በትክክለኛ ዋጋ ሽጥ ያልነው ማዳበሪያ በዶላር ግዛ ማለት ተገቢ ስለማይሆን ለማዳበሪያም ድጎማ እናደርጋለን ብለዋል። ሶስተኛው የሚጎዳው ዘርፍ የነዳጅ ዘርፍ ሲሆን ለነዳጅም ከ100 ቢሊዮን ብር በላይ ድጎማ እናደርጋለን ሲሉ ጠቅላይ ሚኒስትሩ ተደምጠዋል። አብይ አህመድ በዚሁ ንግግራቸው ላይ ከነዳጅና ከማዳበሪያ ውጪ ሁሉም ገበያ በብላክ ማርኬት ነበር የሚንቀሳቀሱ ያሉ ሲሆን ባንኮችም ጭምር በብላክ ምንዛሬ ዶላር ሲሰጡ እንደነበር እናውቃለን። በትክክለኛው የባንክ ምንዛሬ ምንም ስራ ተሰርቶ አያውቅም። አሁን ምን ታምር ተፈጥሮ ነው ዶላር ከ50 ብር 70 ብር ገባ ተብሎ ዋጋ የሚጨምረው? እሱን እንነጋገርበታለን ሲሉ ተናግሯል። አሁን ባንኮች እየተገበሩት ያለው ገበያውን ያማከለ የምንዛሬ ተመን ልክ እንዳልሆነ የገለጹት ጠቅላይ ሚኒስትሩ እኛ እያልን ያለነው በብላክ ማርኬትና በዋናው የባንኮች ገበያ መካከል መጥበብ አለበት ነው እንጂ እናንተ 70 ስትገቡ እነሱ 130 ከገቡ ምንም ለውጥ የለም ሲሉም የብላኩና የባንኩ የዶላር ምንዛሬ እኩል መምጣት እንዳለበት ሲያሳስቡ ተደምጧል። ብላክ ማርኬትን የሚቀንስ አፕሮች መከተል አለብን። አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር የሚጨምር ምንም ሪዝን የለው መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች ሲሪየስሊ ፎሎ አድርጉ። ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል። አብይ አህመድ በዚሁ ማብራሪያቸው ላይ አላስፈላጊ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ጠንካራ እርምጃ ይወሰዳል ያሉ ሲሆን መዝረፍ አይፈቀድም፣ ለዚህ ተብሎም የተቋቋመ ግብረ ኃይል አለ ሲሉም አስጠንቅቀዋል። በሌላ መረጃም የናይጄሪያ መንግስት ያደረገውን የኢኮኖሚ ማሻሻያ ፖሊሲ ተከትሎ ትላንት በናይጄሪያ የተቀሰቀሰው ህዝባዊ አመጽ ዛሬም ቀጥሏል። ናይጄሪያ የአይኤምኤፍንና የዓለም ባንክ ምክር ሀሳብ ተቀብላ ልክ እንደ ኢትዮጵያ ሁሉ የዶላር ዋጋ በገበያው እንዲተመን ውሳኔ ያሳለፈችው ከአንድ ዓመት በፊት ነበር። ከዚህ ውሳኔ በኋላም የናይጄሪያ መገበያያ ገንዘብ የሆነው ኒያራ አንድ ዓመት ባልሞላ ጊዜ ውስጥ የመግዛት አቅሙ ላይ መለስ ተዳክሞም የዶላር ምንዛሬ ዋጋው ከ300% በላይ እንዲጨምር ሆኗል። በዚህ የተነሳም በተለይም ዝቅተኛ ገቢ ያለው አብዛኛው ማህበረሰብ ኑሮ ከድጡ ወደ ማጡ እንዲሆን አድርጎታል። በሀገሪቱ የነበረው ሙስናም ተስፋፍቷል። የህዝቡ የተለመደው ምግብ ሩዝም ከ50% እስከ 100% ጨምሯል። የሀገሪቱ መንግስት ይህንን ለማረጋጋት ደሞዝ ቢጨምርም የነዳጅ ድጎማ ቢያደርግም የተፈጠረውን ቀውስ ግን ማረጋጋት አልተቻለውም። በዚህም በሀገሪቱ ህዝባዊ አመጽ እንዲቀሰቀስ ሆኗል። ይሄን ነው እንደ የተከተሉት ችግር ተፈጠረ ያላችሁበት ሀገር? እንደዛ እኮ አይደለም። ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም፣ የእኛ ኦፖዚት ነው። ይህ በእንዲህ እንዳለ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የብር የመግዛት አቅምን ካዳከሙ በኋላ ተመሳሳይ እርምጃዎችን ሲወስዱ ታይተዋል። ደሞዝ እንጨምራለን፣ ለነዳጅና ለማዳበሪያም ድጎማ እናደርጋለን ብሏል። የናይጄሪያ መንግስት እንደ አይነት ውሳኔ ያሳለፈው የነበረ ቢሆንም የናይጄሪያ መገበያያ ገንዘብ በእጅጉ በመዳከሙ ኑሮ ተወደደ፣ ረሃብ ተስፋፋ። ይባስ ብሎም የነዳጅ ድጎማውን መንግስት አነሳ፣ ቀውሱም ተባባሰ። ህዝቡ በአሁኑ ሰዓትም በአደባባይ ወጥቶ ተቃውሞውን እያሰማ ይገኛል። እስካሁን ባለው መረጃም 3 ሰዎች ከጸጥታ ኃይሎች በተተኮሰ ጥይት ህይወታቸው አልፏል። የዶላር ምንዛሬ ፖሊሲን ተከትሎ በኢትዮጵያ የከተማ አመጽ ይኖራል በሚል ስጋት በሀገሪቱ መቀመጫቸውን ያደረጉ ዓለም አቀፍ ተቋማት ሰራተኞቻቸውን ከወዲሁ ጥንቃቄ እንዲያደርጉ ትእዛዝ ማስተላለፋቸውን በትናንትናው ዕለት መዘገባችን ይታወሳል። ከዚሁ ጋር በተያያዘም በአንድ ሳምንት ውስጥ የኢትዮጵያ ብር የመግዛት አቅም ከ57% በላይ መዳከሙ በርካቶችን ማስቆጣት ጀምሯል። ከአንድ ሳምንት በፊት አርብ ሐምሌ 19 2016 ዓ.ም 57 ብር የነበረው አንድ የአሜሪካን ዶላር የመግዣ ዋጋ ዛሬ አርብ ሐምሌ 26 2016 ዓ.ም ረፋዱ ላይ ወደ 90 የኢትዮጵያ ብር አሻቅቧል። ይህ በእንዲህ እንዳለ ተግባራዊ የተደረገውን የኢኮኖሚ ማሻሻያ ለውጥ ተከትሎ በአዲስ አበባ ከተማ አመጽ ይነሳል በሚል ስጋትና ድንጋጤ ውስጥ የገባው የብልጽግናው መንግስት በከተማዋ አዳዲስ መመሪያዎችን ተግባራዊ እንዲደረጉ መወሰኑ ተሰምቷል። የአዲስ አበባ ከተማ የሰላምና ጸጥታ ቢሮም ለከተማው ፖሊስ የጻፈው ደብዳቤ ሾልኮ የወጣ ሲሆን በከተማዋ አዳዲስ የሰላምና የጸጥታ ተግባራት እንዲከወኑ ማዟል። በዚህም የተነሳ ድንገት አመጽ ከተቀሰቀሰ በኮሪደር ልማቱ የተተከሉ የዘንባባ ዛፎች ልዩ ጥበቃ ይደረግላቸው ሲል ደብዳቤው አትቷል። መንግስት ገበያ መር የውጭ ምንዛሬ ስርዓት መፍቀሩን ተከትሎም በከተማችን ካለው የጸጥታ ስጋት አኳያ በአመፀኞች ሊቀሰቀስ በሚችል የሰላም መናጋት የከተማችን አዲስ መልክ የሆኑት ዘንባባዎች በልዩ ሁኔታ እንዲጠበቁ የአዲስ አበባ ፖሊስ ኮሚሽን የስምሪት ማስተካከያ እንዲያደርግ የተቀመጠው አቅጣጫ ከሐምሌ 4 ቀን 2016 ዓ.ም ጀምሮ ተፈጻሚ እንዲሆን ታዟል ይላል ሾልኮ የወጣው ደብዳቤ። በቀጣይ የሚጠበቁ ሁነቶች በሰላም እንዲካሄዱም ከወዲሁ ተገቢው ጸጥታ ኃይል ዝግጅት በማድረግ በየትኛውም ክፍለ ከተማ የሰላም መናጋት አደጋ ሊሆኑ የሚችሉ ስጋቶች ካጋጠሙም በፍጥነት እርምጃ እንዲወስድ ከጋራ ግብረ ኃይሉ ውሳኔ ወርዷል ሲልም ደብዳቤው አክሏል። በብልጽግናው አገዛዝ ፍረጃ በአመፀኞች የሚቀሰቀስ ተቃውሞ በፖሊስ ጥበቃ የሚመለስ አይደለም ሲሉም አንዳንዶች ሀሳባቸው መስጠት ጀምሯል። የከተማ ረሃብን ዘንባባ በማየት ማስታገስ አይቻልም፣ ለዘንባባ ጥበቃ በማድረግ የሚመጣውን አመፅ ማስቀረት አይቻልም ሲሉም ሀሳባቸውን አጋሩም አልጠፉም።
ጠቅላይ ሚኒስትር አብይ አህመድ ከፋኖዎች ጋር በሚስጥር ንግግር ያደረጉ መሆኑን ተናገሩ። ሶስት ክላሽ ይዞ ውርውር የሚላይልን እናሸንፋለን ሲሉ የከረሙት ጠቅላይ ሚኒስትሩ አሁን መንግስታቸው ከፋኖዎች ጋር በሚስጥር ንግግር ያደረገ መሆኑን ገልጿል። እናሸንፋለን፣ እኛ መንግስት ነን፣ ከፍተኛ አቅም አለን፣ የጦር መሳሪያና ገንዘብም አለን፣ ጦርነት ከገባ መቅጠም ነው ሲሉ በቅርቡ ሲፎክሩ የነበሩት አብይ አህመድ ዛሬ ላይ በተለሳለሰ አማርኛ በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ድርድር ከጀመርን ውለን አድረናል ሲሉ ተናግሯል። ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚኛው ስንናገር ከዚኛው አንግባባም፣ አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። ኮንቲኒየስሊ በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ግሩፖች አሉ። ዘ ሴሚስትሩ ዊሸኔ ትላንት የማይክሮ ኢኮኖሚ ማሻሻያን በተመለከተም በቤተ መንግስት ባደረጉት ውይይት ላይ መንግስት በአማራ ክልል ከሚንቀሳቀሱ የታጠቁ ኃይሎች ጋር በሚስጥር ንግግር እያደረገ መሆኑን ጠቅላይ ሚኒስትሩ የገለጹ ሲሆን ከታጣቂዎቹ ጋር እየተደረገ ያለውን ነገር አስቸጋሪ ያደረገው ኃይሉ አንድ ባለመሆኑ ነው ሲሉም አብራርተዋል። ጠቅላይ ሚኒስትሩ የፋኖ ኃይሎች አንድ እንዲሆኑም ከፍተኛ ጥረት ሲደረግ ነበርም ብሏል። በተመሳሳይ መልኩም ሸኔ ሲሉ ከጠሩት በኦሮሚያ ክልል የሚንቀሳቀሱት የኦሮሞ ነጻነት ሰራዊት ኃይሎችም አንድ አለመሆናቸውን ጠቅሰው ከተወሰኑት ጋር ቀጣይነት ያለው ንግግር እያደረግን ነው ብሏል። የፈንዲ እንዳለ ጠቅላይ ሚኒስትሩ ከፋኖ ጋር ድርድር ያደረግን ነው ይበሉ እንጂ በክልሉ የሚደረጉ ውጊያዎች ዛሬም ተባብሰው ቀጥሏል። በቅርቡ ፋኖን የተቀላቀሉትን ጀነራል ተፈራ ማሞን እጁን አንጠልጥላቸው አምጡልኝ ተብሎ የተላከው የአገዛዙ ሰራዊት ትላንት አመሻሹ ላይ በደብረ ብርሃን አቅራቢያ ከምሽቱ አንድ ሰዓት ላይ ያልተጠበቀ ድንገተኛ የደፈጣ ጥቃት እንደገጠመው ተሰምቷል። ከሰሞኑ የአማራ ፋኖ ሸዋዝን ሙሉ በሙሉ በመበተን የአመራሩን እጅ እንይዛለን በሚል መነሻውን መሀል ደብረ ብርሃን መዳረሻውን ደግሞ አንጎለላና ጠራ ወረዳ ገሊላ ቀበሌ በማድረግ እንቅስቃሴ ሲያደርግ የከረመው የአገዛዙ ኃይል በትላንትናው ዕለት በፋኖ ኃይሎች ቀለበት ውስጥ ገብቶም ድንገተኛ የደፈጣ ጥቃት ተከፍቶበት ከባድ ሰብአዊ ክሳራ እንደገጠመውና ከጥቃቱ የተረፈው ማይል መበታተኑን የአካባቢ ምንጮች ገልጿል። ከዚሁ ጋር በተያያዘም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በአራት አቅጣጫ ከአገዛዙ የተከፈተበትን አውደ ውጊያ በድል ማጠናቀቁን በቃል አቀባዩ በኩል አሳውቋል። አገዛዙ በመሃል ሜዳ፣ ወጀድ፣ ወረይሉ፣ አንጾኪያ፣ ገምዛና ግራራምባ በኩል በአራት አቅጣጫዎች ሰራዊቱን በማዝመት ግሼራ ቤልን ለመቆጣጠር ትኩረት ያደረገ የተቀናጀ ወረራም ለመፈጸም ሙከራ ቢያደርግም በአራቱም አቅጣጫ በፋኖ ኃይሎች በተወሰደበት እርምጃ ሙትና ቁስለኛ ሆኖ ከባድ ኪሳራ እንዳስተናገደም ቃል አቀባዩ አክሏል። በሌላ በኩል ከወሎ በተሰማው ዜናም ከእኩለ ሌሊት 6 ሰዓት ጀምሮ በወልዲያና ደሴ ከተሞች ላይ ከባድ ውጊያ ሲደረግ ማደሩን ምንጮች ገልጿል። በሰሜን ወሎ ዋና መቀመጫ በሆነች ወልዲያ ከተማም ትላንት ሐምሌ 5 ቀን 2016 ዓ.ም ከሌሊቱ 6 ሰዓት ጀምሮ ውጊያ ሲደረግ እንደነበር የተገለጸ ሲሆን ውጊያው እየተካሄደ ያለውም በከተማዋ ፒያሳ ተብሎ የሚጠሩ አካባቢ እንደሆነ ለማወቅ ተችሏል። በተመሳሳይ በደሴ ከተማም ከእኩለ ሌሊት ጀምሮ ጦሳ ተራራ አካባቢ በከባድ መሳሪያ የታገዘ የተኩስ ድምፅ እንደሚሰማም የመረጃ ምንጮች አሳውቋል። በደቡብ ወሎ ዋና መቀመጫ በሆነችው ደሴ ከተማ አቅራቢያ የተደረገውን ውጊያ ተከትሎ በከተማዋ መሀል ባለው አውራ ጎዳና ላይ በርካታ አምቡላንሶች የተመላለሱ ማደሩንም ነዋሪዎች ተናግሯል። ሆኖም በውጊያዎቹ ስለደረሰው ጉዳት ለማወቅ አልተቻለም። ይህ በእንዲህ እንዳለ በአማራ ፋኖ ትግል የመጀመሪያው ግዙፍ የኮር ሰራዊት መደራጀቱ ተሰምቷል። በምሬ ወዳጆና በኮሎኔል ፋንታሁን ማቤ የሚመራውና በወሎ የሚንቀሳቀሰው የአማራ ፋኖ በቀጠና ያሉ አምስት ክፍለ ጦሮችን አጣምሮም ግዙፍ የሰራዊት ኮር ማደራጀቱን አሳውቋል። ክቡራን ተመልካቾች ለሰዓቱ ያዝናቸው መረጃዎች በዚሁ ያበቁ። በሌሎች መረጃዎች ዳግም እስከምንመለስ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኑር።